ዛሬን ትናንት ቀድማ ያየች፣ በጎ መልካሙን ያለመች፣ በዘመነ ጽልመቱ ብሩህ ፍኖት የቀየሰች፣ ስሟን በግብሯ ተከለች። ያቺ ስሂን የትናንቷ ዛሬን ቀድማ በማየቷ ሕያው ሆነች በሕልፈቷ። ያቺ ስሂን የዘመኑ ዘመናይ፣ የእውቀት አድባር የእውቀት አዋይ፣ እመት ምህርት ግብረ ሰናይ፣ ምነዋ ሕያው ሆና ዛሬን ብታይ። መምህር ደጀኔ ወልደ ትንሣኤ በ1984 ዓ.ም ከጻፉት የእውቀት አዋይ ከሚለው ግጥም የተወሰደ ነበር። የ120 ዓመት የዕድሜ ባለጸጋ የሆነችው የደሴ ከተማ ታሪካዊ ዳራ ሲገለጥ በቀዳሚነት ጎልቶ የምናገኘው የወይዘሮ ስሂን ሚካኤልና በስማቸው ያሰሩትን ዕድሜ ጠገቡን የወይዘሮ ስሂን ትምህርት ቤት ታሪክን ነው። የስሂን አባት የሆኑት የያኔው የወረ ሂመኑ ገዢ ራስ ሚካኤል በ1885 ዓ.ም ገደማ ግዛታቸውን ለማስፋፋት ወደ ላኮመልዛ ጠቅልለው መምጣታቸውን ታሪክ ያወሳል። ያኔ ታዲያ በወጣትነት ዕድሜ ላይ የነበረችው መልከ መልካሟ ስሂን ሚካኤል ከቤተሰቦቻቸው ጋር በመምጣት በሰንሰለታማ ተራሮች በተከበበችውና በልዩ ልዩ አጸዶች በተመላችው ቀዝቃዛማ መንደር ሰፈሩ። ይህቺ መንደር የያኔዋ ላኮመልዛ የዛሬዋ ደሴ ከተማ ነበረች። ንጉሱና ቤተሰቦቹ በዚች መንደር ትንሽ እንደቆዩ ራስ ሚካኤል ላኮመልዛ ወደፊት ትልቅ ከተማ መሆኗ ስለማይቀር ለቤት መስሪያ ይሁንሽ በማለት ለልጃቸው ለስሂን ሚካኤል ከጦሳ ተራራ ስር በተለምዶ ሳላይሽ ተብሎ ከሚጠራው አካባቢ አንድ ሰፊ ቦታ ሰጧቸው። ይህ የሆነውም በ1885 ዓ.ም ነበር። ራስ ሚካኤል ደሴን ከመሰረቱ ከ11 ዓመት በኋላ ማለትም በ1906 ዓ.ም የወሎና የትግራይ ንጉሥ ሆነው ተሾሙ። 4 ዓመት ሁለቱን ግዛት ሲያስተዳድሩ ከቆዩ በኋላ ሕይወታቸው አለፈ። ይህ በእንዲህ እንዳለ በ1885 ዓ.ም ከአባታቸው ለቤት መስሪያ ቦታ የተሸለሙት ወይዘሮ ስሂን ሚካኤል በቦታው ላይ ምንም ቤት አልሰሩበትም ነበር። በውስጣቸው ለሀገርና ለወገን የሚጠቅም አንድ ነገር መስራትና መሰረት ጥሎ ማለፍን ያስቡ ነበርና ትምህርት ቤት ለመስራት ወሰኑ። ከዕለታት አንድ ቀን ወይዘሮ ስሂን ሚካኤል ልጃቸውን ጃንጥራር አስፋውን እልፍኛቸው ድረስ አስጠርተው ከባድ ያደራ ቃል አስረከቡት። ይህ ያደራ ቃልም እንዲህ የሚል ነበር። እኔ ስሙት ለ80ና ለካስካላችሁ ገንዘብ እንዳታባክኑ እጄ ላይ ያለውን 25000 ቀገራና በቤቴ ውስጥ የሚገኙት ማጌጫዎችን ጨምረ አባቴ ከሰጠኝ ቦታ ላይ በስሜ ትምህርት ቤት አሰራለኝ። ይህ ያደራ ቃሌ ነው በማለት መናገራቸውን ታሪክ ያወሳል። ወይዘሮ ስሂን ሚካኤል አባታቸው ንጉሥ ሚካኤል በሞቱም በ10ኛ ዓመታቸው በ1920 ዓ.ም ህመማቸው ጠና። ወደ አዲስ አበባ ሄደው ሕክምና እንዲከታተሉ ቢደረግም ስላልተሻላቸው በዚሁ ዓመተ ምሕረት ሕይወታቸው አለፈ። ልጃቸው ጃንጥራር አስፋው የእናቱን ቃል ጠብቆ ትምህርት ቤቱን ለማሰራት እንቅስቃሴውን ጀመረ። በ1921 ዓመተ ምሕረት የአካባቢውን ሕዝብ በማስተባበርም ትምህርት ቤቱን እንዲቋቋም ተደረገ። ሐምሌ 7 1922 ዓ.ም የእኛ ባለራእይ ሴት ትምህርት ቤት ከአንደኛ እስከ አራተኛ የመማሪያ ክፍሎች ተመርቀው ተከፈቱ። ወይዘሮ ስሂን የትምህርት ቤቱ ስያሜ ሆነ። መላው የወሎ ህዝብም ለእኒህ የእውቀት እናት ምስጋናውን ቸረ። ወይዘሮ ስሂን ሚካኤል ዜጎች መሀይምነትን አስወግደው በትምህርት የብርሃን ጮራ ታግዘው ሀገራቸውን በእውቀት እየመሩ ትውልድን ወደ ስልጣኔ ጎራ ያራምዱ ዘንድ ትምህርት ቤት ወሳኝና መተኪያ የሌለው ቁልፍ ጉዳይ መሆኑን ቀድመው በመገንዘብ የእውቀት መሰረትን ጥለው አልፈዋል። በደሴ ከተማ ሳላይሽ አካባቢ የተመሰረተው የወይዘሮ ስሂን ትምህርት ቤት ከአንደኛ እስከ አራተኛ ክፍል ተማሪዎችን ሲያስተምር ከቆየ በኋላ በ1939 ዓ.ም
አሁን ወዳለበት የደሴ ከተማ እንብርት ላይ ሊመጣ ይችላል። ይህ የሆነበት ምክንያት ደግሞ የተማሪው ቁጥር ከእለት ወደ እለት እየጨመረ በመምጣቱና የክፍል ደረጃውን እስከ 8ኛ ክፍል ለማሳደግ ታስቦ ስለነበር ነው። ወይዘሮ ሲሂን ሚካኤል በህይወት ዘመናቸው ባኖሩት የማይሻርና ዘመን ተሻጋሪ አሻራቸው እልፍ ትውልድ የተቀባበለ ይዘክራቸዋል። ለዛም ነው የ1985 ዓመተ ምህረት የወይዘሮ ሲሂን ትምህርት ቤት ተማሪ የዛሬው መምህር ደጀኔ ወልደ ትንሳኤ ዛሬን ቅድማ ያለመች በማለት እኚህን ጀግና ሴት ያሞካሽዋል። መምህር አህመድ የሱፍም ቢሆኑ በ1985 ዓመተ ምህረት ሲሂኗ መቅረዛዊት የሰዋስኳል የሰውም ብርት የውቀት መሪ ፋናውጊት ስንት አርግዘሽ ስንት ወለድሽ ስንት ዘርተሽ ስንት አበቀልሽ። ፊውዳላዊውና ወግ አጥባቂው ባህል በነገሰበት በዛን ዘመን የኋላ ቀርነት ባህል ታጋይነታቸውን ላሳዩት ለወይዘሮ ሲሂን ሚካኤል በስምም የተናገሩት ቃላቸውና አደራቸው ተከብሮ በ1922 ዓመተ ምህረት በደሳሳ ቤቶች ካንደኛ ሰራተኛ ክፍል ማስተማር እንዲችል ተደርጎ የተሰራው ትምህርት ቤት ዛሬ ፖሊቴክኒክ ኮሌጅ መሆን ችሏል። ዛሬ ብዙ መምህራንን በየአመቱ ያፈራ ይገኛል። የወይዘሮ ሲሂን ውለታም በብዙዎች የሲሂን ትምህርት ቤት ተማሪዎች ህሊና ሲታወስ ይኖራል።